ማንኛውም ሰው ጤናውን ከሚጠብቅባቸው መንገዶች መካከል የአካል ብቃት እንቅስቃሴ አንዱ ነው። የአካል ብቃት እንቅስቃሴ ለጤና የሚሰጠው ጥቅም ምንድን ነው የሚለውን የምናይ ይሆናል። አካል ብቃት እንቅስቃሴ ለሰው ልጅ በራስ ማየት ይቻላል። ኦልሬዲ እኔ በራሴ ላይ ያገኘኋቸው ትላልቅ ጥቅሞች አሉ። ስፖርቱ ላይ ኦልሞስት ቆይቻለሁ። ከ20 ዓመት በላይ ስለቆየ ጥቅሙ ምንድነው? የተስተካከለ አቋም እንዲኖርሽ ያደርጋል። የተስተካከለ ያተነፋፈስ ስነ ስርዓት እንዲኖርሽ ያደርጋል። በጡንቻ ወይም በመስል የዳበረ ሰውነት እንዲኖርሽ ያደርጋል። ጥሩ የሆነ አስተሳሰብ እንዲኖርሽ ያደርጋል። ከሰዎች ጋር ያለሽ ሪሌሽን በጣም ጥሩና ያማረ ሊሆን ይችላል። ከሰዎች ጋር የሚኖርሽ መስተጋብር ሞሮፍ የተሻለ ይሆናል። ሶሻል ላይፍሽ ላይ ብቻ ሳይሆን የራስሽ በቤትሽ ላይ በምትኖሪው ህይወት ላይ ከቤተሰቦችሽም ጋር ሆነ የራስሽን ህይወት በምትጀምሪበት ሰዓት ላይ ለነገሮች ችኩል ሳትሆኚ ከሰዎች ጋር በመግባባት እንድትኖሪ ያደርግሻል እና ሙሉ ጤነኛ እንድትሆኚ በጣም ትልቅ የሆነ ጥቅም አለው ማለት ነው። የአካል ብቃት እንቅስቃሴ መስራት ማለት ሰው ልጅ በራሱ ላይ በህይወቱ ላይ ሊኖር ከሚገቡት ነገሮች አንዱ ራሱን በአካል ብቃት እንቅስቃሴ ማጎልበት መቻል ነው። ምክንያቱም ያው አሁን ላይ ከምንጠቀማቸውም የምግቦች አንጻር ከሌሎችም ነገሮች አንጻር ራስሽን በስፖርት እየገነባሽ ራስሽን እያጠነከርሽ ሰው ለመሆን ማትሞክሪ ከሆነ ትንሽ ካለው ሁኔታም አንጻር በጣም ከባድ ነውና የአካል ብቃት እንቅስቃሴ ጥቅሙ እጅግ በጣም የሰፋና የጎላ ነው። በቃ ሙሉ ሰውነት ሆኚ የሚያደርግሽ ነገር ማለት ነው። ሜንታሊም ፊዚካሊም ሰው መሆን የሚገባውን ነገር የሚያደርግሽ አሁን ላይ ያለውን የአገራችንን ሁኔታ ስታዩ ብዙ ሰው በቦርጭ እየተጠቃ በበሽታ እየተጠቃ አላስፈላጊ የሆኑ ከእድሜያቸው ማጠብቂያቸው አይነት በሽታዎችን እየሰማሽ ያለንበት ወቅት ነው እና ነጮቹን ስንመለከት ደግሞ ያለው ነገር ምንድን ነው? ግዴታ ጭምር ነው ስፖርት መስራት። ያለ ምንድን ነው ጥቅማቸው ነው ከእድሜያቸውም አንጻር። ያው እድሜ ከእግዚአብሔር ነው፣ ግን ሙሉ ጤነኛና አቋም ኖሮሽ እንድትቀጥይ ያለ መድኃኒት ሌሎች ነገሮችን እንድትኖር የሚያደርግሽ አካል ብቃት ስትሰሪ ነው። ስፖርት የሚጠገም ነገር አለ፣ የምትለምጂው ነገር አይደለም። እለት እለት አብዴት እየሆነ የሚሄድ ነገር ስለሆነ ስለዚህ እንዳይሰለቹ ለማድረግ ምንድን ነው ከፋፍሎ ማሰራት ብቻ። ፊዚካሊ ከመስራትሽ በፊት ሜንታሊ፣ ከሜንታሊ በኋላ የእነሱ ፕሮሰሱን በጠበቀ መንገድ ሄዶ ብቁ የምታደርግባቸው ጊዜያቶች ይኖራሉ። ግን ልጁ ወይም ልጅቷ ጎርማሳ ሆና በብሔራዊ ቡድን ወይ በክለብ ታቅፋ የምትሰራ ልጅ ከሆነ እነዚህ ልጆች እንደየስፖርት አይነቶቹ ማብቃት የምትችባቸው ሂደቶች አሉ። ኦልሞስት ከ17 ዓመት በላይ ያሉ ሰዎች ምናምን መስል ጌን ኤክሰርሳይዝ ቢሰሩ ጉዳት የለውም። ምንም እንደፈለግሽ ብታሰሪያቸው የመቋቋም አቅም ስለሚኖራቸው እሱ 3 ወር 6 ወር ገደማ ይፈልጋል። ግን የሰውየው ተቀባይነት ይፈልጋል። ስትራፖ አለ፣ ብዙ ነገሮች አሉ። የምግብ አለመመቻቸት ሊኖር ይችላል። ግን እነዚህ ነገሮች የሚመቻቹለት ከሆነ በደንብ ጠንክሮ ሳይታክት የሚሰራ ከሆነ በ3 ወር ጊዜ ውስጥ እና በ6 ወር ጊዜ ውስጥ ቆንጆ የሆኑ መስሎችን ጌን ማድረግ ይችላል። ተከታታይነትና መደበኛ ስፖርቶች መስራት ጥቅሙ ምንድን ነው? አንደኛ ራስ ላይ ለውጥ ከማየት ይጀምራል። ራስ ላይ ለውጥ ከማየት ማለት አንድ ወር ላይ ስትሰሪና ሁለተኛ ወር ላይ ያለሽ አቅም አንድ አይሆን። አቅምሽ ብቻ ሳይሆን አመጋገብሽ፣ ብዙ ነገሮችሽ ይቀ ስለዚህ አንደኛ ወር ላይ ያላየሽውን ሁለተኛ ወር ላይ ካየሽ ወደ ሶስተኛ ወር ትሄጃለሽ ማለት እነዛ ነገሮች የአንድ ወር ሁለት ወር ምናምን የሚሉት ነገሮች ኢንዱራንስሽ አቅምሽ ምናምን ይጨምራል። መስል ደግሞ ጌን በምታደርግበት ሰዓት ላይ መስል በቃኝ አይልም። እያደገ የሚሄድ ነገር ስለሆነ ዘለቄታው ምንድን ነው? አንደኛ ከበሽታ ከብዙ መንገድ እግዚአብሔርም እንዳለ ሆኖ በብዙ መንገድ ተጠቂ አትሆኝ። ሁለተኛ በራስ መተማመንሽ በጣም ይጨምራል፣ ተከታታይነት ያለው ስፖርት ስታይ። ሶስተኛ በጣም በስነ ምግባርና በአካል የታነጽሽ ሰው እንድትሆኝ ያደርጋል።